እንዴት ናችሁ? በድጋሚ ዛሬ ቤዝ ስፔሲስ እንዴት ፍሪኩዌንሲ እና ዲስክሪፕቲቭ ስታቲስቲክሶችን ዳታዎችን እንዴት እንደምንሰራ እናያለን። ሁል ጊዜ እንደምናደርገው መጀመሪያ ዳታችንን እንከፍታለን። ሰው ከከፈትን በኋላ ሰው ባለፈ ባየነው መሰረት ዳታ ቫሪያብል ያስገብተን ዳታ ቫሪያብሎቻችን ላይ እናስገባለን። አሁን ላይ ለጊዜው እዚጋ እንደምታዩት 18 ኩዌሽነሮች ይኖሩኛል። 18 ኩዌሽነሮቻችን የመጀመሪያዎቹ እነዚህ ጀንደር፣ ኤጅ፣ ማቴሪያል ስታተስ፣ ኤዱኬሽናል ባክግራውንድ፣ ኦኬሽን፣ ነምበር ኦፍ ከስተመርሺፕ እሱ አያስፈልገንም ናጥፈው። እሱ እነዚህ ነገሮች ዲሞክራቲክ ኢንፎርሜሽናችን ዲተርማይን የምናደርግባቸው ናቸው፣ ወይም ደግሞ የሬስፖንደንቶቻችንን ባክግራውንድ የምናይባት ነው። እሱ ከዚህ ጋር እንደምታዩት ሰው ቲኤ የምንላቸው ታንጅብሊቲ፣ ኤስ አሹራንስ ኔም ኢምፓቲን እና ሴስ ከስተመር ሳትስፋክሽን የሚወክሉ ነገሮች ናቸው። ሰው እንደዚህ ኮድ ተደርገው የተቀመጡ ስለሆነ ኮድ እናደርጋቸዋለን። እዚህ ጋር ሌብል ላይ ጥያቄዎቹን እንጽፋለን። እዚህ ጋር እንደምታዩት ጀንደር ነው ብዙም አለ። እዚህ ጋር ቲኤ ማለት ዘ ባንክ ዩዝ ሞደርን ስቴት ስታርት ኦፍ አርት ቴክኖሎጂ ኤንድ ኢኩፕመንት ኢን ዘ ሰርቪስ ዴሊቨሪ የሚለውን ሪፕረዘንት ያደርግልናል። ሰው ኤም ዋን የሚል ነገር ካየን ኤም ዋን የምንለው ነገር ሪፕረዘንት የሚያደርግልን ዘ ባንክ ኢምፕሎይ ጊቭ ከስተመር ሊብራል አቴንሽን ዳዝ ባንኪንግ ጊቭ ፐርሰናል አቴንሽን ቱ ዘ ከስተመር የሚለው ነገር ሜጀር የምናደርግበት ነው። እነዚህ ያሉ ነገሮች እንደምታዩት እዚህ ጋር ጀንደር ሴት ወይ ወንድ ነው። ስለዚህ በዋና በጥሩ ዲኮድ እናደርገዋለን። ኤጅ ካተጎሪ ይኖረዋል። እሱኛው ያው ከአንድ እስከ አራት ካተጎሪ ያደርገናል። ከ18 እስከ 29 ከ30 እስከ 45 ብለን እንከፋፋለን። እዚህ ጋር ስንመጣ ኩዌሽኖች አሉ። እነዚህ ሰርቪስ ኳሊቲ ፓራሜትሮች ናቸው። ታንጅብሊቲ፣ አሹራንስ እና ኢምፓቲ። ሰርቪስ ኳሊቲ ላይ ሌቭል ኦፍ አግሪመንት ነው ሜዥር የምናደርገው። ሌቭል ኦፍ አግሪመንት ነው ከተባለ ከስትሮንግሊ ዲስአግሪ ወስከድ ስትሮንግሊ አግሪ እንጠቀማለን። ምክንያቱም እኔ እዚህ ጋር የተጠቀምኩት 5 ፖይንት ሊንከርት ሜትር ነው። ሰቨን ከሆነ እዚህ ጋር ሰቨን ይሆናል። 11 ናይን ከሆነ እንደ ኩዌሽኖቻችን። ሎጂስቲክ እናደርገው ካለ ሁለት ካለ አግሪ ወይም ዲስአግሪ የምንል ከሆነ ደግሞ እዚህ ጋር ዋና ቱ ኖት ይደረጋል። ኮድ እናደርገዋለን ማለት ነው። እዚህ ጋር ሳትስፋክሽን ላይ እዚኛው ዲሊቨሪ አግሪመንት ነው ካለ ሳትስፋክሽን ላይ የምናስቀምጣቸው ነገሮች በሙሉ ነምበር ኦፍ ምንድን ናቸው፣ ሌቭል ኦፍ ሳትስፋክሽን ናቸው የምናስቀምጠው። ስትሮንግሊ በዚህ ይሄኛው የሚሰራው በፋይቭ ፖይንት ሊንከርት ስኬል ነው። ከዘንግሮ ዲሳትስፋይድ እስከ ስትሮንግሊ ዲሳትስፋይድ ይሆናሉ። ቫሪያብል ታይፖቻችንን ስናይ እዚህ ጋር ዲሞግራፊክ ስኬሎቻችን መሆኑ ነው የሚያል ናቸው። ሲምፕሊ ኖሚኔትን የሚያደርጉት ወይም ሪፕሬዘንት የሚያደርጉልን። ከዛ ውጭ ያሉ እዚህ ጋር ነገሮች እንደምታቸው ኦርዲናል ናቸው። ኦርዲናል ናቸው ከተባለ ራንክ ያመጣሉ። ምክንያቱም በስትሮንግሊ ዲስአግሪ እና በዲስአግሪ በዲስአግሪ እና በኒውትራል በኒውትራል እና በአግሪ በአግሪ እና በስትሮንግሊ አግሪ መሀል ቫሪሽን አለ ወይም ራንክ ኦርደር አለ። ያን ኦርደራችን ለማስቀመጥ ኦርዲናል የምንጠቀመው። እንደ ካረንሲ ያሉ ነገሮች እንደ ሳላሪ ያሉ ነገሮች ባይኖሩ ስኬልን እንጠቀም ነበረ። ይህን ይኖርናል። እዚህ ጋር ዴሲማል ነምበሮቻችን በሙሉ ዋን እንዲሆኑ ነው። ምንም ዴሲማል ሊኖረው አልፈለግኩም። ሰው የምንጠቀመው ነበር ስለሆነ እዚህ ጋር እንደምታዩት ነንበር ብቻ ነው ያደረኩት። ሰው ሚሲንግ ቫሉ ነን ነው የሚለው። ሰው ነን ነው ከተባለ ምንም አያስቀምጥም። ሰው አሁን ሚሲንግ ቫሉዎች ላይ ሚሲንግ ቫሉ ይምጣልን የምንል ከሆነ አሁን እዚህ ጋር 5555 ይቀመጥልኝ የምል ከሆነ ሰው 5555 ወይም 5555 ካስቀመጠ ሚሲንግ ቫሉ ነው ብዬ ማስብ ከሆነ እንደዛ ብዬ አስባለሁ። ሰው እንደዛ ብዬ ማስብ ከሆነ ይህን ኮፒ ያደርግና እያንዳንዱ ቦታ ላይ ፔስት አድርገዋለሁ። ፔስት አደረኩት ማለት ሰው 5555 ካመጣለኝ ያ ኩዌሽነር አልተሞላም፣ ወይም ደግሞ እኔ ዳታውን ፊት ሳደርግ ረስቸዋለሁ ማለት ነው። ይሄኛው ቼክ ክሮስ ቼክ ማድረጊያችን ነው። ሲምፕሊ ነታችንን ክሊን ስናደርግ በኋላ ይህን ነገር እንጠቀማለን ማለት ነው። ሰው ይህኛው እንደዚህ አድርገን እንትን እንጨርሳለን። ሰው ከጨረስን በኋላ ዳታ ላይም ያለን ኦልሬዲ ፕሪፔርድ የሆነ ነገር ነው። ሰው እዚህ ጋር እንደምታዩት የ52 ዳታ ተሞልቷል። እኛ 52 ሙሉ መጠቀም አያስፈልገንም ብለን የምናስብ ከሆነ ይሄ ነር ነው። እዚህ ጋር መተን እንደምታዩት ጀንደር በዋን ቦት ነው ቁጥር የተቀመጠ። አሁን ለምሳሌ እዚህ ጋር ጀንደር አንድና ሁለት ነው ብናል። ለምሳሌ ጀንደር አንድ አምስት እዚህ ጋር ባስቀመጠው ሊሆን ይችላል። አምስት ምን እንደሆነ የምናውቀው ታሪክ የለም። እዚህ ጋር ታንጀበት ፎር ነው። ፎር ምንድን ነው የምናውቀው የለም። የምናውቀው እዚህ ጋር ያለውን ኮርድ ያደረግነው ቫሊ ነው። እነዚህ ቫሉዎች መተን እዚህ ጋር ሌቭል ቫሉ ላይ ስናመጣ አምስት አምስት ሆኖ ተቀመጠ። ስለዚህ ሜልም ፊሜልም አይደለም። ይሄንኛው ማስተካከል አለብን ማለት ስናስተካክል የሚሆነው ከዚህ ላይ ነው። ዲስክሪፕቲቭ እና ፍሪኩዌንሲ ስታቲስቲክስ የሚሰራ ፍሪኩዌንሲ እና ዲስክሪፕቲቭ ስታቲስቲክስ ስንሰራ
አሁን ከዚህ ከነዚህ ውስጥ ካሉ 52 ሪስፖንዶች ውስጥ ስንቶቹ ሴት ናቸው? ስንቶቹ ወንድ ናቸው? ስንቶቹ አግብተዋል? ስንቶቹ አላገቡም? ስንቶቹ የመንግስት ሰራተኞች ናቸው? ስንቶቹ ተማሪዎች ናቸው? የሚሆን ነገር ነው የምንሰራበት። ሰው ይህንን ለመስራት መጀመሪያ ሁሌ አናላይዝ እንሄዳለን። ሰው አናላይዝ ከዛ ዲስክሪፕቲቭ ስታቲስቲክስ እንሰራለን። ስለ ፍሪኩዌንሲ የሚለው ላይ ታች እናደርጋለን። ሰው ፍሪኩዌንሲ ብለን ስንመጣ ምንጮቻችን ይመጣሉ። ሰው ምንጮቻችን ሲመጡ እኛ የፈለግነው ጀንደር ከሆነ ጀንደር ነው በዚህ ማ እናመጣለን። ሰው ስታቲስቲክስ ላይ እንገባለን። ሰው ስታቲስቲክስ ላይ ገብተን እዚህ ጋር የምናፈልገው ሚኒም ሳለር ለባሽ የሚባሉ ነገሮች ለድሜ ስለማያስፈልጉን ይህን እንዳለ እንተዋለን። ቻርት ላይ ከፈለግን ቻርት ሴት ነን እንዲሰራን ከፈለግን ቻርት ላይ እንለዋለን። ካልፈለግንም አልፈለግንም ከዛ ፎርማት እዚህ ጋር ብዙ የሚጠቀማቸው ነገሮች የለም። ቀጥታ ኦኬ እንለዋለን። ኦኬ ስንለው ሌላ ኒው ዊንዶ ላይ ጥያቄያችን ያመጣል። ስለዚህ 52 ስታቲክሱ 52 ነው፣ ጀንደር ነው። ሜል እዚህ ጋር እንደምታዩ 36 ነው። ፌሜሎቻችን 16 ናቸው። በአጠቃላይ 52 ነው። ስክሪፕቲቭ ስታቲክስ ሰራል። ፐርሰንቱ የ52ቱ ሰዎች ሜሎቹ 69% ሲወክሉ ሴቶቻችን ደግሞ ስንት 30.8% የሚወክሉ በግራፍ የምናስቀምጠው እንደዚህ ነው ማለት ሲምፕሊ ለዚህ ጥያቄያችን የምንሰራ ማለት ነው። ፍሪኩዌንሲ ቴብሎቻችን ሰራ ማለት ነው። ይሄ አውትፑት ላይ ነው። ሰው አውትፑት ላይ በኒው ዊንዶው ላይ ነው የሚመጣው። ይህንን ማወቅ ይጠበቅብናል። ከዛ ውጭ ሁለተኛ የምሰራው ነገር ከዚ ላይ ተነስተን በድጋሚ ፍሪኩዌንሲ ቴብል እንሰራ እንችላለን። ፍሪኩዌንሲ ወይም ደግሞ ዲስክሪፕቲቭ ስታቲክስ ላይ ስንሰራ እዚህ ጋር ኦፕሽን ላይ ገብተን ሚን የምንፈልግ ከሆነ ስታንዳርድ ዴቪሽን ከፈለግን እዚህ ጋር ስኪዮሲስ፣ ስክሮል፣ ኮርቶሲስ ሬንጆችን የምንፈልግ ከሆነ እንሰራለን። ሰው እኛ አሁን እኛ እየፈለግን ያለ ነው እነዚህ እኞቹን ሚን ነው ወይም ደግሞ የኮሽኖቻችን የዲሞግራፊክስ እነሱን በሙሉ ወደዚህ ሽፍት እናደርጋለን ወይም ደግሞ ኢምፖርት እናደርጋለን። ሶን ዋንስ ኢምፖርት ካደረግናቸው በኋላ እዚህ ጋር መተን ሚናቸው እንዲሰራል እንፈልጋለን። ስታንዳርድ ዲቪዥን፣ ማክሲመም ሚኒመም፣ ኮርቶሲስ ኪዩነስ መስራት ከፍለግ እነዚህ ቴስቶች ናቸው። እሱን ለጊዜው ስለማንፈልጋቸው እንዲሰራል እንፈልጋለን። ኦኬ እንላለን። እዚህ ጋር መተን ዋንስ ኦኬ ካልነው በኋላ እዚህ ያመጣልና ማለት ሰው እዚህ ያመጣልን። አሁን ለምሳሌ ባንክ ዩዝ ሞደርን ስቴት ኦፍ አርት ቴክኖሎጂ ወይም ቲኤ1 52 ሪስፖንድ ይችላል። ሚኒመም 1 ነው፣ ማክሲመም 5 ነው። ሚናችን 387 ነው። ስታንዳርድ ዲቪዥናችን 1.1 ነው ማለት ነው። የዲስክሪፕቲቭ ዲስክራይብ ሰፊሽንት ነው። ሁኔታችን ዲስክራይብ አድርገን እንሰራለን። ይሄን ይመስላል ዲስክራይብ የምንሰራው። አሁን እነዚህ ዲስክራይብ የምንላቸው ነገሮች ወይም ስክሪፕት ስታቲክስ የምንላቸው ዳታችን ጥሩ ዳታ ወይም ኖርማል ፊት ከሆነ ነው። ኮሽኖቻችን አንድ አይነት ነገር የሚወክሉ ናቸው የሚሆን ነገር። ስለዚህ መጀመሪያ ከዚህ ቀድመ መስራት አለብን። አልፋ ክሮምፓ እንሰራነት እንሰራለን የሚለውን ነገር ደግሞ በሚቀጥለው ቱቶሪያል ላይ እናያለን። ለዛሬ እዚህ ጋር እናበቃለን።